قدوسان بملو اندمين علاچو بيتوبيا بيرترا بالم لاي علاچي مالكام زين علي انكوان دس علاچو سلا ليلا ايدلم يسوس لالاتي لعبة ترن اندس اندي بلا منا وجنستو ينيا جيتا كوتا ماينا واسا لفو مجزتو يني زمن يكبرنا وينا انت زمن يكبر جيتا نيزو وردت يلا مجمرنا እግዚአብሔር ታላቅ ነገርን አደረገልን ደስም አለን መዝሙር 126 ቁጥር 3 የምስራች ለመላው የኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን አባላት አጋር ወዳጆች በሀገረ ኢትዮጵያና ኤርትራ የምትገኙ በሙሉ እንኳን ለቤተክርስቲያናችን ለ7ኛ ዓመት የምስረታ ክብረ በዓልና ለ2016 ለአዲሱ ዓመት የዘመን መለወጫ ክብረ በዓል በሰላም አደረሳችሁ አደረሰን ክርስቲያናችን ከተመሰረተችበት ለጀምሮ ላልተጽናኑ መጽናናት የተሰበሩ ጠገን በመሆን እግዚአብሔር ዘንድ የተሰጣትን ተልኮ ያደረሰች ትገኛለች ይህን ተልኮ ከተቀበለች 7 ዓመታትን የተሻገረች ሲሆን እነዚህ 7 ዓመታትን የረዳንና ያገዘንን እግዚአብሔርን ከእኛ ጋር ከፍ ከፍ እንድታደርጉ በጌታ ፍቅር እየጋበዝናችሁ ነሐሴ 28 ለተ እሁድ በሐዋሳ ቁጥር 2 አጥቢያ የቤተክርስቲያናችንን የ7ኛ አመት የምስረታ ክብረ በዓልና የ2016 አዲስ አመት በልዩ በረከት የምንቀበልበት ድንቅ ፕሮግራም ተዘጋጅቷል እንዲሁም 2015ን በረከት የመሰብሰብ አመት በሚል መሪ ቃል እግዚአብሔር በሐዋርያው እስራኤል ዳንሳ የሰጠንን ተስፋ በመያዝ 2015 በእግዚአብሔር ቸርነትና ምህረት በረከትን በመሰብሰብ ስለተሰጠን ድል እግዚአብሔርን በብዙ ያመሰገነን ወደ 2016 አዲስ አመት በክብር የምንሸጋገርበትን ምክንያት በማድረግ ቤተክርስቲያናችን በሚዘጋጀው ክብረ በዓል ሁላችሁም እንድትገኙ ስንል በድጋሚ ጥሪያችንን እናቀርባለን። ነሐሴ 28 ዕለተ እሁድ በሐዋሳ ቁጥር 2 አጥቢያ እግዚአብሔር ለምድራችን ባይል ቀብቶ ያስነሳው ታላቅ እግዚአብሔር ሰው ሐዋርያው እስራኤል ዳንሳ በልዩ ሁኔታ ያገለግላል። የእግዚአብሔር ቃል በኃይልና በስልጣን ይሰበካል። ከቤተክርስቲያኒቱና ከተጋባይ ዘማሪያን ጋር በመሆን በልዩ ልዩ ዜማና ዘማሪ እግዚአብሔርን ከፍ እናደርጋለን በቤተክርስቲያኒቱ ወጣቶችና ታዳጊዎች ተዘጋጁ አስተማሪና አጽናኝ የሆኑ ዝግጅቶች ይቀርባሉ ነሐሴ 28 ለተ እሁድ የ2016 ዓመታዊ መሪ ቃል ከእግዚአብሔር ዘንድ ለሀገራችን ለቤተክርስቲያናችንና ለቤታችን ትንቢታዊ አዋጆችን የምንቀበልበት ለዘመናት የተከተለንን ቀንበር በመስበር ወደ 2016 አዲሱ ዓመት በብዙ ምስጋናና በረከት የምንገባበት ድንቅ ጊዜ ይኖረናል ሁላችሁም ነሐሴ 28 ለተ እሁድ በሐዋሳ ቁጥር 2 አጥቢያ ነጫጭ ልብሶቻችሁን በመልበስ የረዳንና ያገዘነን እግዚአብሔርን ከኛ ጋር ከፍ ከፍ ለማድረግ እንድትገኙ በጌታ ፍቅር ተጋብዛችኋል የኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን ድንቁ ኢየሱስ ድንቅ ያደርጋል በሕይወት መኖሬ በሱ ነውኮ እስኪ ወደዚህ እስኪ